ህገ መንግስቱ መሰረታዊ የሆነ የዲዛይን ስህተት አለ። ፈጻሚውን በመቀየር ህገ መንግስቱን በተሻለ መንገድ ኢትዮጵያ ውስጥ ለመፈጸም እሞክራለሁ ማለት የ30 አመቱን የትህነግ ምስቅልቅል እንደገና ለማስቀጠል መሞከር መለስ ዜናዊ ሊያበረው ያልቻለውን የፌደራሊዝም አውሮፕላን አለማለም ደሳለኝ ሊያበሩት ያልቻሉትን አሁን ብልጽግና አበረዋለሁ ቢለን ማለት በጣም ለናምነው አንችልም ሊያበሩት አይችሉ አርቲፊሻል ሉዓላዊነት በጠመንጃ ሽልማት የተሰጣቸው አስር ክልሎች አሉ። በሚዲያ ብቻ መጥተው የኛ ቤተሰብ አቃፊ ነው ይሏል፣ የኛ ቤተሰብ ታቃፊ ነው፣ የኛ ቤተሰብ እንደዚህ ነው ይሏል። ወንጀለኞቻቸው ወንጀል ሲሰሩ እኛን አይገልጽም እኛን ይገልጻል አይነ ክርክር ተሰማለ። የኢትዮጵያ ህገ መንግስት ትልቁ ችግር እውነትና ውሸትን ያቀላቀለ መሆኑ ነው። እውነተኛ የዜጎችን ሉዓላዊነት መካድ አልቻለም። ህገ መንግስቱ ውስጥ የፖለቲካ ድርጅቶችን የፖለቲካ ፕሮግራምና ፍልስፍና ህገ መንግስት አድርጎ መጻፍ ነው ስለተው። ህገ መንግስት በሚያስማማን ሚኒመም ቤዚክስ ላይ ነው የሚጻፈው። ቀሪው የፖለቲካል ኤክሰርሳይዝ ጉዳይ 30 አመት እንደ ጥያቄ ይወራል እስካሁን አይመለስም እንዴ? ዲቴል ያድርገው ኮ ምንድነው የብሄር ጥያቄ ምናም ስለተው ቋብዛኞቹ በቋንቋው መናገር ይሏል። በቋንቋው መናገር ማን ከለከለ? ተናገር በቋንቋው መጻፍ ጻፋ ወጪውን ቻሌንጅ። ቤኒሻንጉል መንግስት ምክር ቤት ውስጥ እብድ የሆኑ ህግ አውጪዎች አንድ ቀን መጥተው በ23ኛ ድምጽ ቤኒሻንጉልን ገንጥለው ህዳሴ ግድብን ይዘው መሄድ ይችላሉ። ይሄ ህገ መንግስት ይፈቅድላቸዋል። እኔ የኢትዮጵያ ህዝብ አንዳንድ ሳይድ የሚያስቀኝም ደስ የሚለኝም እንደሆነ ታውቃል። ይሄን ህገ መንግስት እያዩ ለህዳሴ ግድብ የሚያዋጡ ሰዎች በጣም ደስ ይሉኛል። ቢኮዝ ውሸት እንደሆነ ያውቃሉ ማለት ነው። ቲፒኤልኤፍ እኮ ልክ ያልሆኑ ስህተት እኮ የፈጸመው የመጨረሻውን የኢትዮጵያን የሉዓላዊነት ጋሻና ዋሻ የሆነውን አርሚውን አጠቃ። ህገ መንግስቱ ምንድነው አፈጻጸም ላይ ነው ይሄ ሁሉ የተፈጠረው እንጂ ህገ መንግስቱ በጣም ምርጥ ነው እንደዚህ ነው የሚሉ ሰዎች ብዙ አሉ። እንግዲህ መጠየቅ ያስፈልጋል እነሱን። ከህዋት በላይ ለህገ መንግስቱ በመቶ ሺህ የሚቆጠር ሰዎች የገበረ የለም ሲመጣም ጀምሮ። ይሄን ህገ መንግስት ሲቋቋም ያው ብሄር ብሄረሰቦች ጨፍረዋል፣ ብዙ ነገር አድርገዋል። እድሜ ልኩንም ህገ መንግስቱን በመናድና አስጠባቂ ነኝ በሚል ብዙ ዜጎች ታስረዋል፣ ተገለዋል፣ ብዙ ነገሮች ደርሰውባቸዋል። አዎ ከህወሓት በላይ ለህገ መንግስቱ የቆመ ማን አለ? ቆም ያለው ያለ ማን አለ? ወይም የቆመም ቆም ያለው ያለም ማንም የለም። በደሙ የተጻፈ እንደሆነ 30 አመት በደሜ የተጻፈ ነው። እሱ ከሌለ ህገ መንግስቱን አስጠብቃለሁ እስከ መጨረሻው ደቂቃ ድረስ ለህገ መንግስቱ ስርዓት ታማኝ ሆኜ ነው ብሎ ነው እንግዲህ መጨረሻውም እንትን ያለው ያረፈው። ይሄ ኃይል ህገ መንግስቱን ተግባራዊ ሊያደርግ ካልቻለ እንግዲህ ማን ነው ተግባራዊ ሊያደርግ የሚችለው? አፈጻጸሙን ላይ ካልጨረሰው፣ አፈጻጸሙን ጥሩ ካላደረገው ማን ሊያደርገው ይችላል? ካሁን በኋላስ ማን ሊያደርግ ይችላል? ይሄ የዲዛይን ህገ መንግስቱ መሰረታዊ የሆነ የዲዛይን ስህተት አለ። ይሄ ለዚህ ነው አለው ምንለው መፈጸም ከባድ ይሆን። ኤምፒሪካል ኤቪደንሱም የሚያሳየው አፈጻጸሙ ላይ የተበላሸ ነገር ዲዛይኑን ብልሽት አለው፣ አሰራሩን ብልሽት አለው፣ ብዙ ነገሮች አሉት። ስለዚህ ፈጻሚውን በመቀየር ህገ መንግስቱን በተሻለ መንገድ ኢትዮጵያ ውስጥ ለመፈጸም እሞክራለሁ ማለት የ30 አመቱን የትህነግ ምስቅልቅል እንደገና ለማስቀጠል መሞከር። አዎ አልበርት አንስታይን የሚለው ነገር አለ፣ አንድ ችግሩ በፈጠረው አስተሳሰብ ውስጥ ሆነ ችግሩን መፍታት አትችልም። ወይም ደግሞ 30 አመት ምንድነው ለማብረር ሞክለ አልበር ካፒቴኑን በመቀየር ከዚህ በፊት እንደግመን ብለናል ማለት የአውሮፕላን ውስጥ ሰዎች ቁጭ ብለው ሲያዩ ብዙ ጊዜ የሚያደንቁት ፓይለቱን መደነቅ ያለበት ከፓይለት የበለጠ የአውሮፕላን ዲዛይነርስ ናቸው። ምክንያቱም ማንም ኦርዲነሪ ሰው በአንድ አመት ስልጠና እንዲያበረው አድርገው አውሮፕላን የሚባል ነገር ዲዛይን ያደርጉ ሰዎች ናቸው በጣም መከበር ያለባቸው። ዲዛይኑ የተበላሸን አውሮፕላን
30 አመት አውሮፕላን የነዳ ኤክስፒሪየንስድ ፓይለት በማምጣት ለታበረው አትችልም። ፓይለት በመቀያየር የዲዛይን ችግር ያለበትን አውሮፕላን መንዳት አይቻልም። የኢትዮጵያ የብሄር ፌደራሊዝም ዲዛይኑ የተበላሸ ነው። ምክንያቱም ዲዛይኑ አሁን ነው ያለን የማንም አገር መንግስት የአገር የፖለቲካ ስርዓት አገርነት በሉዓላዊነት ላይ ነው የሚመሰረተው። የኛ የህገ መንግስቱ የሉዓላዊነትን ጥያቄ በፍጹም ያደበላለቀ ከባድ ችግር አለበት። ስለዚህ ከመነሻው ይሄ አሁን መለስ ዜናዊ ሊያበረው ያልቻለውን የፌደራሊዝም አውሮፕላን አለማለም ደሳለኝ ሊያበሩት ያልቻሉትን አሁን ብልጽግና አበረዋለሁ ቢለን ማለት ነው በጣም ለናምነው አንችልም፣ ሊያበሩት አይችሉም። ይሄ ህገ መንግስት የሚወልድ ጄኖሳይዳል ህገ መንግስት ነው ባጭሩ። ምንም ሌላ ምናም ሊሚሰጠው ምክንያት አይደለም። ስለዚህ እንዴ ጥያቄው አሁን የብሄር ፖለቲካ ይኖረን ፌደራሊዝሙ ምን አይነት ይሁን የጂኦግራፊ ይሁን የቋንቋ ይሁን ሚክስድ ይሁን ምናምን አይደለም ጥያቄው ሉዓላዊ ማን ነው። ከዛ በጣም ገራሚው ነገር ደግሞ ማለት ነው ሌላው ጥንቅጥ ደግሞ አለ። ለምሳሌ አሁን ሰሞኑን ከትግራይ ክልል ካለው ነገር ጋር ያየ ነው ማለት ነው ይሄንን ህገ መንግስት ኢምፕሊመንት ሲያደርጉ ኢቭን ህገ መንግስት ኢምፕሊመንትድ ከመሆኑ በፊት በጦርነቱ ጊዜ ወልቃይትን ራያ ምናምን አካባቢን ህገ መንግስቱም ከመጽደቁ በፊት በቋንቋ ዴፊኒሽን እንኳን ትግራይነን የማይሉ ኤሪያዎችን የትግራይ ክልል አካል አድርገው ይዘዋል። ከዛ ሌላው ጥንቅጡ የሚመጣው መች ነው ማለት ነው አሁን ታሪክን ጠቅሰ የድሮ ያስተዳደር እንትኖችን ስትጠቅስ ደግሞ ሌላ ደግሞ ችግር ደግሞ እዚህ ጋር ሲያስከትል ታያለ ህገ መንግስቱ ማለት ነው። አሁን ሰሞኑን የምናየው ወጥንቅጥ ማለት ነው አሁን የወልቃይት ሁመራ ምናምን እነዚህ አካባቢዎች ጠገዴ ምናምን መከላከያ ጦሩ ተቆጣጥሮታል። የአማራ ልዩ ኃይል እዛ አለ። ስለዚህ በህገ መንግስት ያልተወሰደብንን በህገ መንግስት ማስመለስ ስለማንችል ድሮም በጉልበት ነው የተወሰደው በጉልበት መልሰነዋል የሚሉ ደግሞ አሁን አሉ። ኢማጂን እንግዲህ ቀጥሎ ምን እንደሚሆን እንግዲህ ሲሪየስሊ ማየት ነው። አጥርታረገው የዚህ የህገ መንግስቱ የሉዓላዊ እንትኖች በህብረተሰባናቸው ይበል እንጂ በተግባር ግን ያንድ ሉዓላዊ ባለቤት ከሆንክ አንተ መገለጫው ምንድነው? እኔ አሁን ግለሰብ ሆኜ ሉዓላዊ ሀገር ነኝ የሉዓላዊ ሀገር ባለቤት ነው በየካልኩኝ ምገልጽበት መንገድ መርጣለሁ እንዲህ አይነት ነገሮች አሉ። ኤክሰርሳይዝ የምታደርጋቸው ነገሮች አሉ። ብሄር ብሄረሰቦች እዚህ ጋር አሁን ምርጫ ውስጥ እንዴት እንደሚሳተፉ እንግዲህ ፌደሬሽን ምክር ቤት ካልሆነ በስተቀር ህገ መንግስቱ 30 ዓመት አስቆጥሯል፣ ግን መሬት ላይ ያለውን የብሄረሰብ ብዛት እንኳን አያውቅም። ስንት ነው የኢትዮጵያ ብሄረሰብ እስቲ ንገረኝ። 80 ምናምን በላይ ነው። በቃ ከ80 ምናምን በላይ ነው ሁሉም የሚገልጸው። ለስታቲክስ የኢትዮጵያ ውስጥ ያሉት ብሄር ብሄረሰቦች እነዚህ ናቸው ብሎ ዲፋይን አድርጎ ያላስቀመጠ ሶቨርኒቲ ይወለ ሶቨርኒቲ ሉዓላዊነት አውቶማቲካሊ ህጋዊ ሰውነት ጋር ይገናኛል። ህጋዊ ሰውነት የሌለው ኤንቲቲ ሶቨሬን አይባልም ወይም ሉዓላዊ አይባልም። ግለሰብ ዜጎች እኮ ሉዓላዊ ናቸው የምንለው ህጋዊ ሰውነት ስላላቸው ነው። ቅድም ያልከው የሶቨርኒቲ መገለጫን በሙሉ ፕራክቲስ ያደርጋሉ። ይመርጣሉ፣ ይመረጣሉ፣ ያመርታሉ፣ ይደራጃሉ፣ ይከሳሉ፣ ይከሰሳሉ፣ ያስባሉ፣ ይሰራሉ፣ ይጠየቃሉ፣ ይጠይቃሉ። ሁለተኛው የሉዓላዊነት መገለጫ አገር ነው። ኢትዮጵያ የሚባል አገር ይከሰሳል፣ ውል ይፈርማል፣ በዓለም ላይ ሄዱ ብድር ይበደራል፣ ሰላም አስከባሪ ለሌላ አገሮች ይልካል አይደል? እኛን ወክሎ ማለት ነው። አሁን ኢትዮጵያ ውስጥ ያለው ፈኒ ነገር አድማጮች በጣም ማወቅ ያለባቸው ዜጎች መነጋገር ያለባቸው ኢትዮጵያ አገር በመትባለው ሉዓላዊ ኢትዮጵያና ሉዓላዊ በሆኑ ዜጎች መካከል አርቲፊሻል ሉዓላዊነት በጠመንጃ ሽልማት የተሰጣቸው 10 ክልሎች አሉ። ፖቴንሻሊ በማንኛውም ጊዜ ወደዛ ሊያድጉ የሚችሉ ከ86 በላይ ብሔረሰቦች አሉ። ነገር ግን ህጋዊ ሰውነት የላቸውም እነዚህ 86 ብሔረሰብ ምትላቸው። አይከሰሱ። በሚዲያ ብቻ መጥተው የኛ ብሔረሰብ አቃፊ ነው ይለዋል፣ የኛ ብሔረሰብ ታቃፊ ነው፣ የኛ ብሔረሰብ እንደዚህ ነው ይለዋል።
ወንጀለኞቻቸው ወንጀል ሲሰሩ እኛን አይገልጽም እኛን ይገልጻል አይነ ክርክር ተሰማል። እኔ አንድ በጣም መታወቅ ያለበት ነገር ግን ይሄ ነገር እውነት ፋክት ስለሆነ ነው። እውነት ነው ማለት ዝም ብሎ በሚሰጡት ብሄር አለኝ ብሄር ምናምን ማለት ቀላል ነው፣ በጣም ሲምፕል ነው። ግን መሆን አገር የሚመራው በጣም መታወቅ ያለበት ማለት ነው፣ አገር የሚመራው በህግ ነው። አገር ማለት ወይም ደግሞ ገቨርንመንት የሚባለው ወይም መንግስት፣ ትክክለኛ መንግስት የህጎች መንግስት ነው፣ የሰዎች መንግስት አይደለም። የኢትዮጵያ ህገ መንግስት ትልቁ ችግር እውነትና ውሸትን ያቀላቀለ መሆኑ ነው። እውነተኛ የዜጎችን ሉዓላዊነት መካድ አልቻለም፣ ዝም ብሎ አስቀምጦታል በጽፈት በተለያየ መንገድ ማለት። በግልጽ ግን ዜጎች ናቸው ሉዓላዊነት ብሎ አልጻፈም። ቢኮዝ ስለ ሉዓላዊነት የሚል አንቀጽ አለ፣ አንቀጽ 8 የህዝብ ሉዓላዊነት ነው የሚለው። የዜጎች ሉዓላዊነት አይልም፣ የኢትዮጵያን ሉዓላዊነት አይልም። የህዝብ ሉዓላዊነት ብሎ the power of sovereignty resides ነው የሚለው። በቃ እንግሊዝኛው በደንብ ግልጽ ነው። እንትኑ የኢትዮጵያ ብሔር ብሔረሰቦች ሉዓላዊ ናቸው። ሉዓላዊ ኮንግ ትከሳለህ፣ ትከሰሳለህ፣ ህጋዊ ትሆናታለህ። ያ ነገር የለም። ስለዚህ አሁን ለዚህም ነው ኦ ብሔር ብሔረሰብ በስምሽ ስንት ግፍ ተሰራ። እስኪ አንድ ጥያቄ ልጠይቃችሁ። ምናልባት እናንተ ይሄ ነገር መተንፈሻ የብሔር ፖለቲካው ማለት ነው መተንፈሻ ሳምባቸው ሆኖ ቅድም ኢንኮምፒተንስ ያለው መወዳደር አይችሉም በጤነኛው ገበያ፣ ግን ለ30 ዓመት እንጀራቸው ሆኖ ሲኖሩበት መሬት ሲያገኙበት ቤት ሲሰሩበት ማንነታቸው ስልጣን ሲያገኙበት ካድሬ ሲሆኑበት የኖሩ ሰዎችን እንዴት አድርገን አሁን ታዲያ ከዚህ እኔ ስለ እነሱ አይጨንቀኝም። ለምን መሰለህ ነው አይጨንቀኝም። የማይጨንቀኝ ለምን መሰለህ፣ ቆይ ወደ ህግ ወደ መርሁ እንመለስ። መጀመሪያ በሉዓላዊነት ላይ እንወያይ፣ ሉዓላዊነታችንን እናስመልስ። ሁላችንም 115 ሚሊዮን ኢትዮጵያውያን ዜጎች ሉዓላዊ መሆናችን በግልጽ ይታወቅ፣ መሬት ይርገጥ። እሱ አንድ። ይሄ ደግሞ ህገ መንግስቱ ላይ በተለያየ መንገድ ተቀምጧል። ቱ ዘ ሚኒመም ዩኒቨርሳል ዲክላሬሽን ኦፍ ሂውማን ራይትን ይሄ ህገ መንግስት ኢንዶርስ አድርጎታል ስለሚል 115 ሚሊዮን ዜጎች ሉዓላዊ ነን፣ ነጻ ነን። በፕራክቲስም ቢበረዝም ምን ቢልም ምርጫ ስንመርጥ ነበረ። አሁንም እንደ ሉዓላዊ ግለሰብ ለመኖር እንሞክራለን። በመሪ ደረጃ አለ። ፕራክቲሱ ላይ ቅድም ከፍ ያለውን እንዳትረሳ። ፕራክቲሱ ላይ ግን በአጭር አማርኛ የብሄር የሚባለው አንቲ ኮንሰፕት ታንክና ባንክ ተመድቦለት ሚዲያ ተከፍቶለት 30 ዓመት ተራምዶ እቺን ሀገር በሚችለው መጠን ሜስ ማድረግ ያልቻለው ኢትዮጵያ የተወሰነ የአገርነት ፋውንዴሽን ስላላት ነው። ዜጎቿም ሳይኪያቸውም የዜግነት ሳይኪያቸውም ጠንካራ ስለሆነ ጫው ስለነቦናቸው ጠንካራ ስለሆነ ጭምር ነው። በአንድ ወቅት ኡጋንዳ ሲሄድ ፕሮፌሰር ያቆብ አርሳ ነው አጋጣሚ አብሮኝ ነበረና እሱም ለሆነ ነገር እየሄደ እዛ ኤርፖርቱ ሜስ ደሆነና ከዛ አዎ ሲያስተናግደና አንዱ አብሮን የነበረ ሰው ስሙን ረሳሁት፣ ኢትዮጵያዊ ማለት ነው። የኛም ሀገር እኮ ልክ እንደዚህ እየተዝረከረከ ነው ዋቴቨር ሲል፣ አይ በመዝረከረክ እንኳን የኛ ሀገር ቶ ግድ የለም ኢትዮጵያ ኮምፓክት ሀገር ነው አለ ፕሮፌሰር ያቆብ ማለት ነው። ከዛ ምን ማለት ነው ብዬ በኋላ ቁጭ ብለን ሻይ እየጠጣን ጠየቅኩት። ነው ኢትዮጵያ በጣም ኮምፓክት ሀገር ነው። በፎርማል ኢንስቲቱሽንስ ፎርማላይዝ ተደርጎ ባይቀመጥ እንኳን ግን ኢትዮጵያውያንን በጣም አስሮ የሚይዛቸው እንትን አለ። እና ከፈለኝ እንደ ቀልድ ቅድም ካለን ጋር ይመሳሰል፣ ለምንድነች ኢትዮጵያ ማስፈርሰው ሲል ሌላኛው ሰው ስውር ስፌቷን የእግዚአብሔርን ስውር ስፌት ስላላገኙት ነው አፍራሾቹ ብሏል። አፍራሾቹ ያችን ስውር ስፌት ስላላገኙት ነው። ኮምፓክት ሀገር ነው ይሄ ማለት። ሂስቶሪካሊ የሆነ የተገነባ ጥሩ ነገር አለን። ዝም ብለን ባናቃልለው ባንጥለው ጥሩ ነው። እንደ ዜጋም እንደ ሀገርም እኔ ደቡብ ሱዳን ኖር ያለው እና በጣም በጣም እኛና እነሱ በጣም እንለያይበት ነገር አለ። ገብቷል? እና እኛ ሀገር ይህ ሁሉ ተሰርቶ ማለት ነው ይህ ሁሉ ለጥፋት ለመለየት የሚሆን ተሰርቶ በህገ መንግስት ተጽፎ፣ ግን አንድ መሰመር ያለበት ነገር አለ። የአፈጻጸም ችግር ነው እያሉ የሚያወሩት ሰዎችም እንዲሰሙም እንፈልገው
ፐርሰናል የሚፈልገው የኢትዮ ልጆቻችን ኢትዮጵያ እንዳቋም እናራምደው ህገ መንግስቱ ውስጥ የፖለቲካ ድርጅቶችን የፖለቲካ ፕሮግራምና ፍልስፍና ህገ መንግስት አድርጎ መጻፍ ነው ስተቱ። ብልጽግና እንደ ብልጽግና አዲሱ አረጋም ወይም ሙፈሪያትም ወይም ሌሎቹ የብሄር ፖለቲካን ማራመድ ይችላሉ። የብሄር ፖለቲካን ግን ህገ መንግስታዊ አድርጎ የመጻፍ ግን መብት ያላቸው አይመስለኝም። ስለዚህ እስካሁን በጠመንጃም በምንም ተረክተን ዝም ያልነው ነገር ወይም ብዙዎች መስዋዕትነት የከፈሉበት ነገር አሁን ንግግር መደረግ ያለበት ነገር ከህገ መንግስቱ ውስጥ የፖለቲካ ፕሮግራም የሆኑ አንቀጾች ተነቅለው መውጣት አለባቸው። ህገ መንግስቱ ውስጥ በግልጽ 100 ሚሊዮን ኢትዮጵያውያን ዜጎች በሙሉ ሉዓላዊ ናቸው መባል አለበት። ኢትዮጵያ የምትባለው ሀገር ሉዓላዊት ናት መባል አለበት። በነገራችን ላይ መደመር የሚለው መጽሐፍ የመደመር ሶስት መርሆች ብሎ የኢትዮጵያ ሉዓላዊ አንድነት የሰው ልጅ ክብርና ብልጽግና ነው የሚያሳይ ሶስት ነገሮች ፒላር ናቸው። አዎ ምንድነኛ አይወል የግለሰብ ሉዓላዊነት ይከበር ስንል የቡድንን መብትን እየተቃወመን አይደለም። በግለሰብ ሉዓላዊነት መከበር ውስጥ የቡድንም መብት ስላለ ነው። እኔ የግለሰብ መብት ሲፈቀደልኝ የቡድንም መብት አብሬ መሳተፍ ይችላል ካልፈለኩ አልሳተፍም። በግሩፕ ውስጥ ግን የግለሰብ መብት የሚባል ነገር የለም። በግሩፕ የሚመጡ ሰዎች በግለሰብ ስትመጣባቸው የሚቃወሙህና እንድትጠፋ የሚፈልጉህ የግለሰብ መብት ግለሰብ እንደ ግለሰብ መቆሙ ስለማያስፈራቸው ነው። ሌላ ነገር አይደለም። ኮምፒውተር ሆኖ አብሮ መቆም ስለማይችሉ ናቸው። ያለበት ነገር አሁንኛ ሀገር የቡድን መብት የግለሰብ መብት የቱ ይቀድማል? እኔ እንደሱ ማሳጅ አላደርገውም። የቡድን መብት የሚባል የለም። በደንብ ነው ማሰምረው። በቡድን መብት የግለሰብ ቡድን የለም። የግለሰብ መብት የሚባል ነገር የለም። እነሱ ያንን ኤክሰርሳይዝ ለማድረግ ሲፈልጉ ያው ቀድም ተነጋግረናል እኮ ስለሚ የቡድን መብት የሚባል ነገር በግሩፕ ማሰባት ይችላል እኮ። በቃ በግሩፕ አስበ በግሩፕ እንትን ካላልክ መብት የሚባል ነገሮችም ሊኖር አይችልም። የግለሰብ መብት ግን ደፍጥጠህ አልሰማህም አንተን። የግለሰብ መብቶችን በቡድን ተደራጅቶ ማራመድ ይቻላል። እሱ የመደራጀት መብት ነው። እስቲል የግለሰብ መብት ነው እሱ። እሱ ነው መደራጀት ራስ እኮ የግለሰብ መብት ነው። እሱን ለማለት ነው እኔ የፈለኩት። ምንድነው በግለሰብ መብት ውስጥ በቡድን ተደራጅተህ መብት መጠየቅ፣ ጋይሰውነት ማግኘት፣ ኤክሰርሳይዝ ማድረግ ምንም ያኔ ተከሳለ ተከሳለ። መሰረቱ ግን የግለሰብ መብት ነው። መሰረቱ የሴቶች መብት ኢንጂነር ጌቱ ያነሳው ለምሳሌ የሴቶች መብት የሚባለው ነገር ማለት የሴት መብት የወንድ መብት የሚባል መብት የለም። ቤዚካሊ የሰው መብት ነው ያለው። ግን ኢትዮጵያ ውስጥ በታሪክ ይሄ የሰው መብት የግለሰቦች መብት ጾታ ለይቶ ሴቶች ላይ ከፍተኛ ጥሰት ተደርጓል። አሁንም አለ። ስለዚህ የሴት ጾታ ያላቸው ሰዎች ሰብአዊ መብታችን ሴት ስለሆነን ብቻ የተጎዳ ስለሆነ እንደ ሴት ተደራጅተን ይሄን መብታችንን ለማስከበር እንሰራለን ሲሉ ምንም ስተት የለው። የመብት ጥያቄ ነው። ቢኮዝ ቡድን የግለሰብ መብትን የማራመጃ የተደራጀ መንገድ ነው እና የመደራጀት መንገድ ነው እንጂ ቡድን በራሱ መብት የለውም። ቡድን ውስጥ ስትገባ የምታገኘው አዲስ መብት የለም። ቡድን ውስጥ ከቡድን ስትወጣ የምታጣው መብት የለም። ይሄ መሰመር አለበት። የተደራጀችው ውስጥ የገባች አንድ ሴት ብትፈልግ በነጠላዋ ብቻዋን ሆና ተቃዋሚ ሆና ራን ማድረግ ትችላለች። ብትፈልግ ደግሞ ይጠቅመኛል መብቴን ያስከብርልኛል ብላ ካለች በግሩፕ ሆና በተለያየ እንቅስቃሴዎች ውስጥ አድርጋ መብቷን ማስከበር ትችላለች። ይሄ ለእሷ ለግለሰቧ ሊተውላት የሚገባ መብት ነው። በግለሰብ መተ እንዴ ባለፈው ኮ 30 አመት ውስጥ እኮ እንትን ለማለት ኢኮኖሚ እንኳን ፋይናንስ ብድር ለማግኘት እኮ ተደራጅተና ነው የምትባለው እኮ በቡድና ነው የምትባለው። ኢኮኖሚ እንቅስቃሴ እንኳን ራሱ ላይ ማለት ነው የፖለቲካ መብት የሰብአዊ መብት ምናምን የሚባለውን ነገር ትተ ማለት ነው። ዋናው ችግሩ ይሄ የብሔረሰብም ሆነ ምንም ነገር የሚመጡ ሰዎች ዋናውን ነገር የግለሰብ ሉዓላዊ መብትን መናቃቸውና ለዛ ቦታ አልሰጥም ማለታቸው ለ115 ሚሊዮን ህዝብ የካደ ነው። 115 ሚሊዮን ህዝብ መብት የካደ ነው። ከዛ ላይ ተነስተህ ምን ልታደርግ ይችላል? እሺ ወደ ቡድን ስትመጣ ራስዋ እንደውል ወደ ቡድን መጥተህ
የግለሰብ መብቶችን አድቫንስ ለማድረግ በቡድን ተደራጅተ ተሰራል። ለምሳሌ አንተ መነገር ትፈልጋለህ። ብቻን መነገር ትችላለህ። ብቻን መነገድ፣ ቢዝነስ መስራት፣ ንብረት ማፍራት ምናምን የግለሰብ መብት ነው። ነገር ግን ይሄን መብቴን ከዶክተር ሲዶ ጋር በደራጅ ይሻለኛል ብለህ እኔና አንተ አንድ ላይ ለትርፍ የተቋቋመ ፕራይቬት ሊሚትድ ካምፓኒ ፒኤልሲ ስናቋቁም የግለሰብ መብታችንን ማራመጃ የሆነ ቡድን የፈጠር ነው። አውቶማቲካሊ ግን እቺ ፒኤልሲያችን ሶቨሬን ትሆናለች፣ ህጋዊ ሰውነት ታገኛለች፣ ትከሳለች፣ ትከሰሳለች። አክሲዮንም እንደዛው፣ ህብረት ስራም እንደዛው፣ ማህበርም እንደዛው። ከዛ ውጪ ግን ማለት ነው ህጋዊ ሰውነቱ የሌለው መሪው ማን እንደሆነ ማይታወቅ፣ ቦርድ የሌለው፣ ጠቅላላ ጉባኤ የሌለው፣ ጽህፈት ቤት የሌለው፣ ማይከስ ማይከሰስ ብሄር ብሄረሰብ ምናምን የሚባል ቡድን አደገኛ ነው። ይሄ ቡድን ነው የተለያዩ ስሞች እያነሳ በዛ በብሄር ብሄረሰቡ ስም አገር ሲፈርስ ያለው። ቴርፎር የዛን ብሄረሰብ ኮዝ አራምዳለሁ የሚል ሰው ሲፈልግ በካምፓኒ ሲፈልግ በማህበር ሲፈልግ በኤንጂኦ በመደራጀት መንገዶች ሲፈልግ በፖለቲካ ድርጅት ይደራጅ። ግን በጣም መጠየቅ ያለብን ዜጎች ሁለት ጥያቄ ነው። አንደኛ ሉዓላዊ መሆናችን በደንብ ይታወቅ፣ ይጉላ፣ ይጠናከር፣ የግለሰብ መብታችን ይከበር። ሁለተኛ ከህገ መንግስቱ ውስጥ የፖለቲካ ድርጅቶች ፕሮግራም የሆኑ አንቀጾች ይውጡ። አንቀጽ 39 በለው፣ አንቀጽ 39፣ አንቀጽ 8፣ አንቀጽ 40 የንብረት መብት ላይ ያሉ በርካታ የመሬት አንቀጽ፣ የሶሻሊስት ርዕዮተ ዓለም፣ የቲፒኤልኤፍ፣ የኦነግ የምናምን የሆኑ እነዚህ አንቀጾች ይውጡ። ህገ መንግስት በሚያስማማን ሚኒመም ቤዚክስ ላይ ነው የሚጻፈው። ቀሪው የፖለቲካል ኤክሰርሳይዝ ጉዳይ ነው። ህገ መንግስቱ ግን በሚያስማማን ሚኒመም ቤዚክስ ላይ ነው እንጂ ሰዎች ብድግ ብለው የራሳቸውን ዴፊኒሽን አውጥተው መሬት አይሸጥም አይለወጥም፣ የሚሸጠው በእኛ መቃብር ላይ ነው የሚል የፖለቲካ ፕሮግራማቸውን ህገ መንግስት ማድረግ አይችሉም። ግን የኤትኖፕሮኖሮች መተዳደሪያ ሆኗል። ምን ልታደርግ ነው? ልንፈቅድላቸው ይገባል ሳይሆን፣ ለምሳሌ ብሄር ድርጅት አለው፣ ባንክ አለው፣ ነጋዴ ነው፣ እንደ ፓርቲ ይነግዳል። በዛም ወንጀል ሰርቷል ተብሎ የተቀጣ በብሄር ስም ያለ የታገዱ የህወሓት ድርጅቶች አሉ። አሁን ግን በብሄር ስም አሁን የሚነግዱ ድርጅቶች አሉ። እነሱ ምን ልታደርጋቸው ነው? ኮሱ ቀጥሎ የህግ ማስከበር ስራ የተባለው እኮ ቀጥሎ የሚቀጥል ነገር ነው። የእኔ ጥያቄ የልጆቻችን ኢትዮጵያ ጥያቄ እንደ አንድ ዜጋ አንተ ማድረግ የምትችለው ጥያቄ ማለት ነው፣ ሲምፕሉን ነገር እጠይቃለሁ። እኔን ቀጥታ የሚመለከተኝ እኔ ሉዓላዊ ነኝ። እኔ ሉዓላዊ ነኝ። አትችልም፣ መሆን አትችልም። አሁን ባለው እሱን ለማምጣት እኮ ነው፣ እሱን ለማምጣት እኮ ነው። እንደ ግለሰብ ማሰብ አለብኝ፣ አስባለሁ። ይሄ መብቴ ሊከ ከዛ በኋላ ሌሎች ነገሮችን እንትላለሁ። እኔ የእነሱ መብት ላከብር የምችለው እነሱ የኔ መብት ሲያከብሩ ነው፣ ሌላው ወገን ማለት ነው። ሉዓላዊነትን አንድ ግለሰብ የማያውቅህ ቦታ ላይ መጀመሪያ ራስህን እውቀት እንዲኖር ማለት ህጋዊ ሰውነት እንዲኖርህ የህግ መሰረት ማስቀመጥ ነው የመጀመሪያው ስራ። እስኪ ቅደም ተከተሉ ጥያቄውን ጥያቄ ውስጥ ማስገባት ነው አሁን እኔ የምፈልገው። አሁን ለምሳሌ የብሄር ጥያቄ ይለዋል። ብሄር ጥያቄን ራሱን ጥያቄ ውስጥ ማስገባት እፈልጋለሁ። ብሄር ምንድን ነው? እንዴት ነው ብሄር ጥያቄ ስነበረው አለ ወይ? ምንድን ነው ጥያቄ ውስጥ? አንድ ሁለት ሶስት ይወለ ማን ነው ጠያቂው? ጥያቄን የሚመልሰው ማን ነው? የጥያቄው ዝርዝር ምንድን ነው? ይሄንን መነጋገር አሁን እኮ የብሄር ጥያቄ 30 ዓመት እንዴት ጥያቄ ይወራል? እስካሁን አይመለስም እንዴ? ምላሹን ይንገሩን። ገብቷል? ዝም ብሎ ጥያቄ እያሉ አያደንቁሩን። ህገ መንግስት ማለት እኮ ዘ ማክሲማም ነገር ነው። ቱ ዘ ማክሲማም በህገ መንግስት ላይ የተቀመጠ ነገር ተመልሷል የተባለ ነገር እስቲል አሁንም ጥያቄ ለምን ብዬ ጠይቃለሁ። ለምን እስካሁን ድረስ ጥያቄ ሆነ? ጥያቄውን ራሱ መጠየቅ ያስፈልጋል። ከዛ በኋላ ነው የምትመጣው። ለምን መመለስ አልቻልንም? አፈጻጸሙ ነው። ለምን አፈጻጸሙ እንደዛ ሆነ? ጥያቄው መጀመሪያ ራሱ ጥያቄ ስላልሆነ ነው ያልተመለሰው። ጥያቄው ጥያቄ ስላይደለ ነው። ጥያቄው ምንም የሚመለስ ነገር ስለሌለው ነው። አዎ ጥያቄ አልነበረም ምንም ማለት። አሁን ዲቴል ያድርገው እኮ ምንድን ነው የብሄር ጥያቄ ምናምን ስትላቸው እኮ አብዛኞቹ በቋንቋዊ መናገር ይሏል። በቋንቋ መናገር ማን ከለከለ? ተናገር። በቋንቋዊ መጽሐፍ ጻፋ፣ ወጪውን ቻል እንጂ መንግስቴን ይወስንልኝ ምናምን ነገር ነው ወይስ ምንድን ነው? እኔ ያልገባኝ ነገር
ገብቷል። ስለዚህ አሁን የማይጠየቅ ምንም ነገር መኖር የለበትም። ለውጥ የሚመጣው discussing and discussable ሲጀመር ነው ይላሉ የቼንጅ ሳይንቲስቶች። Change comes when you discuss the undiscussable, when you touch the untouchable. ማይወራውን ማውራት ስትጀምር፣ ማይነካውን መንካ ስትጀምር፣ ማይጠየቀውን መጠየቅ ስትጀምር ያኔ ለውጥ ይመጣል። ይሄንን ደግሞ በጣም በለሰለሰ ንግግር ድንጋይ ሳይወረወር ሽጉጥ ሳይተኮስ ገብቷል። ዘናብለ በራሳት ገባ ሌላ ጣጣ ሳታመ በጣም በቀላል መንገድ አንቀጽ 8 ብሎ ስለሉ አላዊነት የሰጠው ትርጉም ስህተት ነው። እኔ ነኝ ዜጋው ነኝ ሉአላዊ 115 ሚሊዮን ህዝብ ነው ሉአላዊ። ሉአላዊ ግለሰቦች ነጻነታቸውን የሚያገኙበት የሉአላዊ ግለሰቦች ነጻነት ንቅናቄ እናራምዳለን። እያንዳንዱ ዜጋ የሚያምንበት በሙሉ ያራምዳል። ልዩ ጽፈት ቤት አንፈልግም። የእያንዳንዱ ማይንድ ውስጥ ነው ጽፈት ቤቱ። እያንዳንዱ ሰው ይሄንን ሙቭመንት ያስኪድ። አንቀጽ 8 በዛ መንገድ ይታይ። ሉአላዊ ዜጋና ኢትዮጵያ የሚባል ሀገር ነው ሉአላዊነት ያለው። በመሃል የተቀመጡ አርቲፊሻል ሉአላዊነቶች በሙሉ የኢትዮጵያን ሉአላዊነት አደጋ ላይ የሚጥሉ፣ የዜጎችን ሉአላዊነት የሚጨፈልቁ ለማት ነው። ዳውን አንዳንድ ግጭቶቹን እንይ። አሁን ሉአላዊት ሀገር ናት ኢትዮጵያ። አርሚ አለው ሉአላዊነታችን የሚያስጠብቅ አይደለም። ይሄ አርሚ ነገ መኖር አትችልም የሚባልበት ክልል ላይ ደግሞ ማፍሰስ አለበት። እንበል ሱዳን ቤንሻንጉልን ወረረች ወይ ምዳሴ ግድቡ ጋር መጣች እ ነገ አንቀጽ 39ን ጠቅሶ ምዳሴ ግድቡንም ይዞ ሌላ ሀገር የሚሆን ቤንሻንጉል ላይ አንድ ወላይታ ልጅ ደግሞ መሞት አለበት፣ አንድ አዲስ አበባ ልጅ ደግሞ መሞት አለበት። ይሄ ነው መመለስ ያለበት። ስለዚህ የሉአላዊነት ዋጋ ምን መሰለ በሪቨርሱ ማለት ነው። ለሉአላዊነትን ለማስጠበቅ የሚከፈለው መስዋዕትነት ሉአላዊነትን በፈለከው ያገሪቱ ክፍል ሄደ ኤክሰርሳይስ የማድረግ መብትና ጥቅም ጋር ነው የሚገናኘው፣ ከዛ ጋር ነው የሚገናኘው። ስለዚህ የሽራሮ ላይ ሄዶ የሚሞተው ሰው ነገ ወንድሚው ሽራሮ ላይ ሄዶ የመነገድ መብት ሊኖረው ይገባል። ሽራሮ ላይ ሄዶ የመምረጥ መብት ሊኖረው ይገባል። ይሄንን ሊመለስ ይገባል። አዎ እቺ ማነች ኮሎኔል ማራኪ ምናምን የተባለችው ገበያነሽ የተባለችው ምርጥ ጀግናዋ ልጅ ያን ሁሉ መስዋዕትነት ከፍላ ስታበቃ አዲግራት ላይ ወንድሙ ሄዶ መምረጥ መቻል ካልቻለ ለምን ትሞታለች? ይሄ ነው መመለስ ያለበት። ኢትዮጵያ ሉዓላዊነት ማለት ይሄ ነው። እኔ ሞያሌ ላይ በኬንያ ጦር ቢወረን እህቴ ሄዳ የምትሞተው ነገ እኔ ግን ሞያሌ ላይ ሄጄ እንድኖር ቢዝነስ እንድሰራ መምረጥ እንድመርጥ ልጆቼ እዛ እንዲሆኑ ካልሆነ ሁለቱ ይጋጫሉ። ህዳሴ ግድብና ሉዓላዊነት ይጋጫሉ ኢትዮጵያ ውስጥ። ህዳሴ ግድብ የሁላችንም ነው የ110 ሚሊዮን። ስለዚህ የኛ የሉዓላዊ ዜጎቹ ነው ማለት ነው ህዳሴ ግድብ። ያ ካልሆነ ግን ህዳሴ ግድብ ሉዓላዊ ነው ተብሎ የውሸት የተሰጠው የቤኒሻንጉል መንግስት ንብረት ነው ማለት ነው። ቤኒሻንጉል መንግስት ምክር ቤት ውስጥ እብድ የሆኑ ህግ አውጪዎች አንድ ቀን መጥተው በሁለት ሶስተኛ ድምፅ ቤኒሻንጉልን ገንጥለው ህዳሴ ግድብን ይዘው መሄድ ይችላሉ። ይሄ ህገ መንግስት ይፈቅድላቸዋል። እኔ አንዳንዴ የኢትዮጵያ ህዝብ አንዳንዴ እኔ የኢትዮጵያ ህዝብ አንዳንዴ ሳይ የሚያስቀኝም ደስ የሚለኝም እንደሆነ ታውቃል። ይህን ህገ መንግስት እያዩ ለህዳሴ ግድብ የሚያዋጡ ሰዎች በጣም ደስ ይሉኛል። ቢኮዝ ውሸት እንደሆነ ያውቃሉ ማለት ነው። አንድ ቀን ይህ ህገ መንግስት አፕሳይድ ዳውን ይሆናል ብሎ ያስባሉ። አለበለዚያ ይህን ህገ መንግስት እያየ ህዳሴ ግድብን አገነባ። ምክንያቱም ያ ክልል በአንቀጽ 8 በህገ መንግስቱ አንቀጽ 8 እና አንቀጽ 39 መሰረት ሉዓላዊ ነው። እስከ መገንጠል ሉዓላዊ መብት አለው። የቤኒሻንጉልማ እንደውም ህገ መንግስቱ ላይ እኮ በግልጽ ነው የተቀመጠው የዚህ ብሄር ብሄረሰቦች ተብሎ የኮሞዝ የምናምን ይላል ተብሎ ነው የተቀመጠው። ሶ እኔ ኢትዮጵያን አንዳንዴ ማለት ነው ቶባክ የማይሆን ውሸት ነው የማይመስል ነገር ለሚስታን አትንገር እያሉ ዝም ብሎ የሚያልፉት ነው ይመስለኝ ህገ መንግስቱን። አዘርዋይስ ህዳሴ ግድብና ሉዓላዊነት ይጋጫል፣ መከላከያና ሉዓላዊነት ይጋጫል። ቢኮዝ መከላከያ የብሄር ብሄረሰቦችን ሉዓላዊነት አይደለም የሚያስጠብቀው የኢትዮጵያን ሉዓላዊነትና የአንድ መቶ ሚሊዮን ኢትዮጵያውያንን ሉዓላዊነት ነው የሚያስጠብቀው። ያየ ነው ያ ነው እየሆነ ያለውም ያ ነው። አገሪቷም እኮ
በአጭር ጊዜ ቲፒኤልኤፍ ኮይ ልክ ያለውን ስተት ኮይ ፈጸመው የመጨረሻውን የኢትዮጵያን የሉዓላዊነት ጋሻና ዋሻ የሆነውን አርሚውን አጠቃ። በቃ ማክሲመም ሚስቴክ ሰራ ማለት ነው። ትልቁን ስለ የቀረችን እሷ ነበረች። አሁን ይሁን እኮ እንደ ሀገር አንድ ምናምን የሚሰማይ ነገር እኔ የነበረው መከላከያው ብቻ ነው። እንደ ስሜት በቃ ማለት ይሄ መከላከያ አለ ትላል ገብቷል። ቢኮዝ ዝም ብለ ተፈራና በሱዳን ብንወረር በምን በለስትል አይ ይሄ አርሚ አለን ትላል። እኔ ደቡብ ሱዳን ኖር ያለው የኛን ሰላም አስከባሪዎች ደቡብ ሱዳን አይቻለሁ። በሁሉ በተለያዩ ስቴቶች እጄ ማለት ነው ኩራት ምናምን ይስማል እዛ ስቴት ቢኮዝ የደቡብ ሱዳን መንግስትም የደቡብ ሱዳን ምስኪን ዜጎችም ማለት ነው እዛ ከብዙ ሀገር ከአስር በላይ ሀገር የመጣ ሰላም አስከባሪ አለ። በጣም የሚተማመኑበት ሰላም አስከባሪ ነው። እኛ በቃ አይ ኢትዮጵያ አርሚ ካለ ፒስ አለ ይላሉ። ኢትዮጵያ ጦር ካለ እዚህ ጋር ሴኩሪቲ አለ ይላሉ። እንደ ሌሎች እኮ ደሞዝ ለመብላት አይደለም የኢትዮጵያ አርሚ የመጣው ይሞታል ይላሉ። እንደዚህ ነው የሚሉት። ሌሎቹ ዶላር ለመብላት ነው። የኢትዮጵያ ጦር ግን በትክክል ፕሮፌሽናል ስራውንና ደሙን ይሰጣል የሱዳንን ስደተኞች ለመጠበቅ። ይሄ ትልቅ ክብር ነው። የቀረችን የሉዓላዊነታችን መገለጫ እና ማስጠበቂያ መሳሪያ እሷ ላይ ነው። ቲፒኤልኤፍ ምስጋና ይሁንና እሷ ላይ ተኮሰ። በጣም ያሳዝናል የተሰዉት ሰዎች። ግን ደግሞ ለኢትዮጵያ ምናልባት ትንሳኤ ለዚህ ህገ መንግስት ደግሞ ቢኮዝ ብለናል በሶሻል ሚዲያም ብያለሁ። እኔ ደራሲው ሞቷል ድርሰቱ ይቀራል ብያለሁ። ድርሰቱ ግን እንዲቀጥል ይፈልጋሉ። አናስቀጥልም። በራሱ ይሄዳል። በራሱ አሁን እኮ አሁን የመጣው እኮ ለውጦች በራሱ በራሳቸው ነው ሄዶ ሞልቶ ፈሰሰ። እንደዛ አይነት ነገሮች ይሄዳሉ። ራን ማድረግ ይቻላል ብሎ ማሰብ አይቻልም። ልክ እንደ ከዚህ በፊቱ የተወሰነ መንገረጋገጭ ተይዞ ሊኬድ ይችል ይሆናል። ግን አሁን ግን ሰዓቱ ያንን የምንወያይበት ሰዓት ነው። አትሊስት ወደ ጠረጴዛ መምጣት መቻል አለበት። ሁሉም ዜጎች በየቦታው ላይ ምን አተረፍን፣ ምን አገኘን፣ ለምን ተፈጠረ ይሄ፣ እዚህ ውስጥ ለምን ገባን ብለን እንትን ማለት አለብን። አሁንም አፈጻጸም ነው እያንን እውነቱን እየሸፈንን መሄዱ ብዙ የሚያራምድ አይመስልም። እውነት ለመነጋገር ቴክሳስ ያለ አንድ ባየልኝ የሚባል ረዴት ባየልኝ የሚባል የልጆቻችን ኢትዮጵያ በጣም ደጋፊ ምናምን እንደው የኢትዮጵያ ሕዝብ የሚፈልገው ኢትዮጵያዊነትን እንደሆነ ስንቴ ይንገር ለዚህ መንግስት አለ። በ97 ነገረ፣ በለውጡ ጊዜ ነገረ፣ ዶክተር አብይ ወደ ስልጣን ሲመጣ ነገረ። በነገራችን ላይ ዶክተር አብይ በኢትዮጵያውያን ሁሉ ልብ ውስጥ ያን ጊዜ በጣም የገባው ብሔር ብሔረሰብ ስላለ ነው። ንግግሮቹ አናላይዝ ማድረግ እንችላለን ቁጭ ብለን። ንግግሮቹ የብሔር ብሔረሰብ ፖለቲካ ስላወራ አይደለም። ይህን ፌደራሊዝም አስቀጥለዋለሁ ስላለ ነው። ዶክተር አብይ ከዲያስፖራ እስከ ሰፈር እስካለ ጎረምሳ ድረስ ለዶክተር አብይ በጥፍሩ ቆሞ ሰው ያጨበጨበው ያለቀሰው ያነበው አይደለም። እኔ እንደዛ ከሆነማ ዶክተር አብይ እኮ ኦሮሞ ነው አይደል? በአንድ ኦሮሞ ፓርቲውም ከኦሮሞ ነው አይደል? ሜይ ቢ አማራ ደም አለው ቢባልም እኔ ዶክተር አብይ ሲመረጥ ባህር ዳር ነበርኩ። በዛ ሌሊት ዶክተር አብይ ሲመረጥ ከተማው በአንድ ጊዜ ሲጮህ ትዝ ይለኛል። ባህር ዳር የአማራ ከተማ ነው እንግዲህ በእነሱ ዴፊኒሽን። ለምን ጮ? ኢትዮጵያዊነት ነው እና አይጎዳም። ኢትዮጵያዊነት በጣም አትራፊ፣ በጣም ጠቃሚ ነገር ነው። የኢትዮጵያ ብሔረተኝነት ጉዳይ አይደለም። እኔ የኢትዮጵያ ብሔረተኛ ምናምን አይደለሁም። እኔ የሉዓላዊ ግለሰቦች ነጻነት ንቅናቄ ነው ማራምደው። እሺ፣ ሰዓታችን ሄደ። በዚህ እንቋጨው። ሳምንት አድማጮቻችን ምን እንደሚሉን ሀሳባቸውን ይዘን መተን ደግሞ በሌላ ነገር እንገናኛለን። በሌላ ሀሳብ በጣም ነው የማመሰግነው ካፌ ዶክተር ኤርሲዶ።